ልጄ ሆይ ሰው ሁን ይላል እንደ ቃል ኪዳን ኢትዮጵያን ባርካት አማን አማን በአማን ይሄ ድምጽ የሚሰማችሁ ኦርቶዶክሳውያን እግዚአብሔር ልጆች ሁላችሁም በጋራ በመሆን አንድ ጊዜ መልአኩን አክብሩት ለማፍረሳት ታስብ የስላሴን ንጻ ህሊናህም አይታወር በአጥያት አመጻ የደከመው ይበርታ ያንቀላፋውም እንዲነቃ የራቀውም እንዲቀርብ ማንነታችን በቅዱሳን መላእክት እይታ ውስጥ ነው ሐመረኖ ማርያም ሐመረኖ እመቤቴ ሐመረኖ ነሽ ፍጥረት ሁሉ የሚድንብሽ ሐመረኖ ድንግል ሐመረኖ ሐመረኖ ማርያም ሐመረኖ እመቤቴ ሐመረኖ ነሽ ፍጥረት ሁሉ የሚድንብሽ እመቤቴ ሐመረኖ ነሽ ፍጥረት ሁሉ የሚድንብሽ ድንግልን ስለምን መጥቼ ከደጇ እንድታማልደኝ ካንድዬ ከልጇ ልመናዬን ሰምታ ደግፋ ቆመችኝ ከባልንጀሮቼ እኩል አረገችኝ ሐመረኖ ድንግል ሐመረኖ ሐመረኖ ማርያም ሐመረኖ እመቤቴ ሐመረኖ ነሽ ፍጥረት ሁሉ የሚድንብሽ እመቤቴ ሐመረኖ ነሽ የሚድንብሽ አማን አማን በአማን ቸሮ አምላካችን ስንጠራ ስማን ሀገራችንን ሰላም አርግልን አማን አማን በአማን አማን አማን በአማን ቸሮ አምላካችን ስንጠራ ስማን ሀገራችንን ሰላም አርግልን እንደ ቀድሞ ዘመን እንደ አባቶቻችን ማርና ወተቱ ይፍሰስ በደጃችን ልምልም እንድትሰኝ የዳቦ ቅርጫት እንደ ቃል ኪዳን ኢትዮጵያን ባርካት አማን አማን በአማን አማን አማን በአማን ቸሮ አምላካችን ስንጠራ ስማን ሀገራችንን ሰላም አርግልን ሕፃናት ተወልደው እንዳይበተኑ አዛውንት ደክመው ጧሪ አልባ እንዳይሆኑ ልጆቿ እንዳይረግፉ በበሽታ ጥቃት እንደ ቃል ኪዳን ኢትዮጵያን ጠብቃት አማን አማን በአማን አማን አማን በአማን ቸሮ አምላካችን ስንጠራ ስማን ሀገራችንን ሰላም አርግልን ቸሮ አምላካችን ስንጠራ ስማን ሀገራችንን ሰላም አርግልን ቸሮ አምላካችን ስንጠራ ስማን ኢትዮጵያችንን ሰላም አርግልን ዝማሪያችን ይቀበልልን ልጄ ሆይ ሰው ሁን ይላል ንጉስ ዳዊት ታሞ ተኝቶ ጅና ተጭኖት መሞቱን ተረድቶ የሚወደው ልጁን ሰለሞንን ጠርቶ ምክር መከረው ሰው ሊያደርገው ሽቶ ሰለሞን ቀናው ልጅ አይኑን ባቅርሮ ያባት ምክር ሰማ ልቦናው ተሰብሮ በተኛበት ቦታ ዳዊት ቀና ብሎ ምክሩን ደረደረ አደራ አስከትሎ
ከሁሉ አስቀድመ ፈጣሪህን ፍራ በጥበብ ጎዳና ህይወትህን ምራ የእግዚአብሔርን ስም አትጥራ በከንቱ ቃላ ባይሳቱን ጽና በእውነቱ ሰንበትንም አክብር ሰባተኛውን ቀን ለስጋ በማድላት ዘወትራት ባክን አባትናትን አክብር በስነ ስርዓት በመርቃት ጸጋ እንድታገኝ በረከት ለማፍረስ አታስብ የስላሴን ንጻ ህሊናህም አይታወር በኃጢአት አመጻ ባልንጀራህንም እንደራስ ውደድ ትህትና የሚኖርህ በቁጣ አትንደድ ፈጽሞ አትከተል የቃይልም መንገድ ሰው መሆን አይቀርም መጸጸትንም ተማር ጊዜ ሳያልፍብህ ሳትጠልቅብህ ጀንበር አልቅስ በንስሐ ሞተ ሳትቀበር አታመንዝር ደግሞ ምግር አይናወጥ አይነ አይቅበዝበዝ ማስተዋልን ምረጥ በላብ በወዘ ጥረግረ ብላ ያንተ ያልሆነውን አትስረቅ ሌላ በሐሰታት መስክር ሳታይም አታውራ ቀንም ሆነ ሌሊት ታምነ ተሰማራ ለዓለም ቁሳቁስ ልቦና ጎምጅቶ የሰው ገንዘብ አትመኝ ደዌ ነው ሰንብቶ የስም ሰዋቱን ጽድቅን የማይሰራ በቃሉ ተመርተ መልካም ፍሬን አፍራ ቅልቦናና የረጋ መንፈስን ማስተዋልን ያድለን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለታላቁ ለገናናው መልአክ ለቅዱስ ሚካኤል አመታዊ ክብር በሰላም በጤና አደረሳቸው አደረሰን። ሁላችሁም ልል በሉና እግዚአብሔርን አመስግኑ። የደከመው ይበርታ፣ ያንቀላፋውም እንዲነቃ፣ የራቀውም እንዲቀርብ እግዚአብሔር ምስጋናችንን እንዲቀበል። ይሄ ድምጽ የሚሰማችሁ ኦርቶዶክሳውያን እግዚአብሔር ልጆች ሁላችሁም በጋራ በመሆን አንድ ጊዜ መልአኩን አክብሩት። ተኝተን ነበረ አንቅቶ፣ ርቀን ነበረ አቅርቦ፣ የተዘጋውን በር ከፍተን እንድንወጣ ረድቶ፣ አስፈሪውን የጨለማውን ግርማ አሳልፎ በብርሃኑ ጸዳል ጎብኝቶ፣ እግሮቻችንን ወደ ሰላም መንገድ አቅንቶ ለምስጋና ያዘጋጀን የአባቶቻችን አምላክ እግዚአብሔር አሁንም ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ባለችን ጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። በዚህ በዮሐንስ ራእይ ምዕራፍ 18 ከቁጥር 1 ጀምሮ ያለውን ቃል አነብላችኋለሁ። ታላቅ ሥልጣን ያለው መልአክ ከሰማይ ሲወርድ አየሁ። ከክብሩ የተነሳ ምድር ሁሉ በራች ይላል። ታላቅ ሥልጣን ያለው መልአክ ከሰማይ ሲወርድ አየሁ። ምድርም ሁሉ ከክብሩ የተነሳ በራች። ታላቅ ሥልጣን ያለው ማን አለ? የእግዚአብሔር መልአክ። ከሰማይ ሲወርድ አየሁኝ። ከክብሩ ብዛት የተነሳ ምድር ሁሉ በራች አለ። ቅዱስ ሚካኤል የጨለመውን ዓለም በክብሩ ያበራልን። ቅዱስ ሚካኤል የተዳፈነውን እኛነታችን በአማላጅነቱ ወደ ብርሃኑ ጸዳል እንድንወጣ ይፍቀድልን። አሁን በጠቀስነው በመጽሐፍ ቅዱስ ክፍል ላይ ወንጌላዊው ቅዱስ ዮሐንስ በፍጥሞ ደሴት ሳለ የጻፈውና የመልአኩን ክብር አብልጦ በዘከረበት በመጽሐፍ ቅዱስ ክፍል ላይ በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ የምናገኘው የእግዚአብሔር ቃል ነው። የመላእክትን አገልግሎት፣ የመላእክትን ክብር፣ የመላእክትን ተፈጥሮና ተራዳይነት በገለጸበት ክፍል ላይ ወንጌላዊው ቅዱስ ዮሐንስ ከሰማይ ታላቅ ሥልጣን ያለው መልአክ ሲወርድ፣ የእግዚአብሔር መልአክ ሲወርድ አየሁኝ አለ። ዛሬ ቅዱስ ሚካኤል ስለ ሕዝቡ ልጆች የሚቆመው ታላቁና ገናናው መልአክ ቅዱስ ሚካኤል ከሰማይ ወደኛ የሚወርድበት፣ የእኛን ጸሎት ወደ እግዚአብሔር የሚያቀርብበት፣ ከሰማይ የእግዚአብሔርን ምሕረት ወደ እኛ የሚያመጣበት፣ የእኛን ልመና ወደ እግዚአብሔር የሚያቀርብበት፣
በስሙ እንድናስበው በስሙ እንድንጸልይ በስሙ እግዚአብሔርን እንድናመሰግን የተሰጠበት ቃል ኪዳን የተሰጠበትና ታላቁን ገናናውን መልአክ የምናከብርበት ታላቅ ዕለት ነው። ለዚህ ዕለት ያደረሰን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቅዱሳን መላእክት የሰው ልጆች ለመራዳት የሰው ልጆች ለማገልገል ከሰማይ ከእግዚአብሔር ዘንድ ወደኛ የሚላኩ የሚያገለግሉ ናቸው። ቅዱሳን መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ በመኖር የሰው ልጆች የሚጠብቁ ናቸው። ነቢየ እግዚአብሔር ቅዱስ ዳዊትም እንደተናገረው ኢታየን መልአክ እግዚአብሔር አውዶሙ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል አለ። የእግዚአብሔር መልአክ ማንንም በሚፈሩ ንገሩኝላችሁ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውም አለ። እግዚአብሔር ቸር እንደሆነ እግዚአብሔር ይቀርባይ እንደሆነ ቅመሱ ይለናል። ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል አለ። እግዚአብሔርን በመፍራት የሚጀመር ሃይማኖት እግዚአብሔርን በማክበር ስለሚጠናቀቅ ነው። ከሁሉ በላይ እግዚአብሔር የሚደሰተው እሱን ስናከብር ነው። ከሁሉ በላይ ክርስትና የሚለካው እግዚአብሔርን በመፍራት ነው። የጥበብ ሁሉ መጀመሪያ ማንን መፍራት ነው? ንገሩኝላችሁ። ምናልባት በህይወታችን ሊያስፈሩ የሚችሉ ሊያሰጉን የሚችሉ ብዙ ተግዳሮቶች ብዙ መሰናክሎች ይኖራሉ። ከዚህ ሁሉ በላይ ግን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይለናል። እግዚአብሔርን በሚፈሩ ሰዎች ዙሪያ ደግሞ ቅዱሳን መላእክት ይገኛሉ፣ ይታደጋሉ፣ ያገለግላሉ፣ ጸሎታችንን ያሳርጋሉ፣ ከእግዚአብሔር የሆነውን ምህረት ወደኛ ያመጣሉ። ታላቁ ነቢየ እግዚአብሔር ዳንኤል እንደተናገረው በዚያ ዘመን ስለ ህዝቡ ልጆች የሚቆም ታላቁ አለቃ ሚካኤል ይነሳል አለ። ስለ ህዝቡ ልጆች የሚቆም የእግዚአብሔር ባለሟል ታላቁ አለቃ ቅዱስ ሚካኤል ምን ይላል አለ? ይነሳል አለ። ጸሎታችንን ሊያሳርግ እንባችንን ሊያብስ ጩኸታችንን ሊሰማ ወደ እግዚአብሔር ሊያሳርግልን ታላቁ አለቃ ቅዱስ ሚካኤል በእኛ መካከል ይነሳል። የኔና የናንተን ጸሎት ሊቀበል በኔና በእናንተ መካከል ይገኛል። ለስም አጠራሩ ክብርና ምስጋና ለስሙ ይሁን። አመስግኑላችሁ። ስለዚህ እንደሚታወቀው ሚካኤልና ሰራዊቱ ዘንዶን ተዋጉት ተብሎ እንደተናገረ አባሃላ ሐሰት ተብሎ የሐሰት አባት ተብሎ የሚነገረው ጥንት ጠላታችን ዲያብሎስ ወይንም በኋለኛው ስሙ ሳጥናኤል የተባለው ዘንዶን በዘንዶ የተመሰለው ጠላታችን ዲያብሎስን ሚካኤልና ሰራዊቱ ተዋጉት ተብሎ ነው የተነገረው። በዚህ ጊዜ ዘንዶ ሚካኤልና ሰራዊቱን አልቻላቸውም። ቅዱስ ሚካኤልን አልቻለውም ነው የሚለው ዮሐንስ ራእይ ምዕራፍ 7 ላይ ተመልከቱ። የእግዚአብሔር ወዳጆች ዛሬም የማንችለውን የሚያስችለን የማናልፈውን የሚያሳልፈን ጠላታችን ዲያብሎስን ስሙን ስንጠራ የሚያርቅልን ለሚማጸኑት ላመኑበት ፈጥኖ የሚደርስ ቅዱስ ሚካኤል ነው። አክብሩ። እግዚአብሔር ለቅዱስ ሚካኤል ከሰጠው ቃል ኪዳን መካከል በሰው ልጆች ላይ የሚደርሰውን መከራ እንዲያርቅ የሰው ልጆች እንዲጠብቅ ሩሩህ መልአክ ስለሆነ ይቅርባይ መልአክ ስለሆነ በእግዚአብሔር ፊት ዕለት ዕለት ምስጋና የሚያቀርብ መልአክ ስለሆነ እግዚአብሔር ለቅዱስ ሚካኤል የሰጠው ቃል ኪዳን ታላቅ ነው። ምክንያቱም
በአዝርቱ ላይ በአፍላጋቱ ላይ በህፃናቱ ላይ በትውልዱ ላይ እግዚአብሔር ለቅዱስ ሚካኤል የማይጠፋ ቃል ኪዳንን ሰጥቶታል እንዲጠብቀን ሰጥቶታል እንዲያረጋጋን ሰጥቶታል ጸሎታችንን እንዲቀበል ቅዱስ ሚካኤል ለኛ ሰጥቶናል ክብርና ምስጋና ለስሙ ይሁን የእግዚአብሔር ወዳጆች ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ አለ ከክብሩ ብዛት የተነሳ ምድር ሁሉ ምን አለች አለ በራች ሚካኤል ከክብሩ ቅዱስ ሚካኤል ከክብሩ ብዛት የተነሳ ጨለማ ተወገደ ከክብሩ ብዛት የተነሳ ምድር ሁሉ በራች በጽድቅ ተጎናጸፍን በበረከት ተተረፈረፍን ከክብሩ ብዛት የተነሳ በምድር ላይ ያለው ጨለማ የተባለው ጠላት ዲያብሎስ ራቀልን ክብርና ምስጋና ለስሙ ይሁን ዛሬ በዚህ ዕለት የቅዱስ ሚካኤል ተአምር ወይንም በዚህ ዕለት ቅዱስ ሚካኤልን የምናከብርበት ትልቁና መሰረታዊው ሐሳብ እንደ ቤተክርስቲያናችን አስተምሮ የመጀመሪያው ጥላታችን ጥንት ጥላታችን ዲያብሎስ ወይንም ሳጥናኤል ከነሰራዊቱ ከወደቀ በኋላ ቅዱስ ሚካኤል የተሾመበትን ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበትን በዓለ ሲመቱን ነው እያከበርን ያለነው ከዚህ ውጪ ደግሞ በመጽሐፍ ቅዱስ እንደተናገረው ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ወደ አዘጋጀው ለስፍራ ያገባ ዘንድ ስለ አንተ መልአኬን በፊትህ እሰዳለሁ ተብሎ እንደተነገረ ለ470 ዘመን ሙሉ በግብጽ ባርነቱ ጸንቶባቸው ለነበሩ ለእስራኤል የደረሰ መጋቢ ብሉይ ቅዱስ ሚካኤል ከፈርዖን መንጋጋ ህዝቡን እግዚአብሔር ሲታደግ ይጠብቃቸው ዘንድ ለህዝቡ ቅዱስ ሚካኤልን ሾመው ስለዚህ ከግብጽ ባርነት ሲወጡ 40 ዘመን ሙሉ የእግዚአብሔር ወዳጆች የሲናን በረሃ ሲያቋርጡ ሰባቱን የአይዛብ ነገስታት በፊታቸው እግዚአብሔር ድል ሲያደርግላቸው ሌቱን በብርሃን ቀኑን በሰባት አምደ ብርሃን ይመራቸው የነበረ ታላቁ መልአክ ቅዱስ ሚካኤል ነው ምስጋና ይድረሰው ለዚህ ነው እኮ ስላንተ መልአኬን በፊትህ ሰዳለው ወደ አዘጋጀው ለስፍራ ያገባህ ዘንድ አለ አያችሁ እስራኤላውያን በግብጽ ባርነት የፈርዖን ቀንበር ጸንቶባቸው የፈርዖን ጅራፍ ጀርባቸውን ሲልጣቸው እነ ራሔል ልጆቻቸውን ወልደው ከጭቃው ጋር አብረው ልጆቻቸውን ለውሰው የግብጽን ፒራሚድ ሲገነቡ እግዚአብሔር የዚህን ህዝብ መከራ በቃ ብሎ ታላቁን ሊቀ ነቢያት ሙሴን ቢያስነሳው ለሙሴ የተሾመው ቅዱስ ሚካኤል ነው ህዝብ እስራኤልን ወደ ምድረ ኢርስት ከነአን እንዲገቡ ይመራ የነበረ ታላቁ መልአክ ቅዱስ ሚካኤል ነው ስለዚህ ስላንተ ወደ አዘጋጀው ለስፍራ ያገባ ዘንድ ስላንተ መልአኬን በፊት ሰዳለሁ አለ እግዚአብሔር መልአኩን ስለኔ ስለናንተ ስላንቺ ስለሱ መልአኩን በፊታችን ይሰዳል መልአኩን በፊታችን ይልካል እንቅፋቱን ያስወግድ ዘንድ ጎድጓዳውን ይሞላ ዘንድ ሕይወታችንን ያስተካክል ዘንድ ጉድለታችንን ይሞላ ዘንድ ጸሎታችንን ያሳርግ ዘንድ ታላቅ ስልጣን ያለው ገናናውን መልአክ በፊታችን ይልካል አሁንም ቅዱስ ሚካኤል ከፊት ይምራን ከቀኝ ከግራ ይደግፈን ከኋላም ይጠብቀን በዚህ ዓለም ተግዳሮቱ በበዛበት የዲያብሎስ ቀንበር በተጫነበት የሰው ልጆች ሁሉ እረፍት ባጡበት እኔና እናንተ በተቀበዘበዝንበት የያዝነው ነገር ሁሉ እንደ ጉም ከጃችን ተኖና በኖ በሚወጣበት እየበላን ባልጠገብንበት እየለበስን ውበት ባጣንበት እየተናገርን መደማመጥ በተሳነን በዚህ ዘመን ታላቁን መልአክ ቅዱስ ሚካኤልን ከፊት ይላክልን ጠላታችን ዲያብሎስ ፍላጻውን ይወረውራል
ጥላታችን ዲያብሎስ ቀስቱን ወደኛ ወጥሯል። ቅዱስ ሚካኤል እንዲጠብቀን ከሰማይ ታላቅ ስልጣን ያለው መልአክ ቅዱስ ሚካኤል እንዲገኝልን ስለኔና ስለናንተ እግዚአብሔር መልአኩን ምን ይልልናል? እስቲ ይልክልናል በሉ። መልአኩን ምን ይልልናል? ከመከራ እንዲያወጣን መልአኩን ምን ይልልናል? ከስጋት እንዲያድነን እንዲታደገን መልአኩን ምን ይልልናል? ይልክልናል። ክብርና ምስጋና ለስሙ ይሁን። ነገር ግን ይላል እንዳታስመረረው ኃጢአት እንዳትሰራ ተጠንቀቃለ። በፊቱ ኃጢአት እንዳትሰራ እንዳታስመረረው ተጠንቀቅ። ስሜም በርሱ ላይ ስለሆነ ኃጢአት ብትሰራ ይቅር አይልህም አለ። ምን አይልህም? ቅዱሳን መላእክት ለምህረት እንደሚላኩ ሁሉ ለማዓት ይላካሉ። ለይቅርታ እንደሚላኩ ሁሉ ሊቀስፉንም ይላካሉ። ኃጢአት እንዳትሰራ ስሜም በርሱ ላይ ስለሆነ እንዳታስመረረው ተጠንቀቃለ። ህይወታችን በቅዱሳን መላእክት ጥባቆት ውስጥ ነው። ማንነታችን በቅዱሳን መላእክት እይታ ውስጥ ነው። ስለዚህ ኃጢአትን እንዳንሰራ፣ በደልን እንዳናደርግ፣ የሰው ደም በእጃችን እንዳይገኝ፣ ሐሰት እንዳናወራ፣ እግዚአብሔርን እያገለገልን እንድንኖር እግዚአብሔር የቅዱሳኑን መላእክት ከኛ አያርቅብን። አሜን በሉ። ኃጢአት ብትሰራ እንዳታስመረረው ተጠንቀቅ፣ ይቅር አይልህም አለ። ዛሬ የቅዱሳን መላእክት ይቅርታ ያስፈልገናል። የቅዱሳን ጻድቃን ይቅርታ ያስፈልገናል። የእግዚአብሔር ቸርነት ያስፈልገናል። በዚህ ዘመን ግራ በተጋባንበት ነገሮች ሁሉ እንዳልሆነ በሆኑበት በዚህ ዘመን የመላእክት ጥባቆት ያስፈልገናል። ስለዚህ ነው እንግዲህ ታሪኩ ባጭሩ፣ ብዙ ከበስተኋላ ልዩ ልዩ መርሃ ግብሮች አሉ። እናንተም ፀሐይ ላይ ነው ያላችሁት። እናንተንም ማቆየት ተገቢ አይደለም። ከትላንትናና ከትላንት በስቲያ የወንጌሉ ገበታ ተዘርግቶ ታላቅ አባት እግዚአብሔር ሰጥቶናል። በዚህ ደብር ሊቀ ጉባኤ ቆሞስ አባ ሰላማ የወንጌል አርበኛ፣ ለቤተ ክርስቲያን ፍቅር በሕይወት የሚኖሩ ሁሉን በእኩል የሚያዩ፣ እውነት ለመናገር የአባ ሰላማ ልጅ መሆን መታደል ነውና በዚህ ቦታም ወንጌልን ዘርግተው ትላንትም ከትላንት በስቲያም ሲነገር ቆይቷል። ነገር ግን እግዚአብሔር ፈቅዶ ለዚህ አድርሶናል። ስለዚህ ዛሬ ቅዱስ ሚካኤልን የምናከብርበት፣ በስሙ ቤተ መቅደሱን የምናንጽበት፣ አስራት በኩራታችንን የምናወጣበት፣ የተራበ የምናበላበት፣ የተጠማ የምናጠጣበት፣ በስሙ ቀዝቃዛ ውሃ ቀድተን ለተጠማ አጠጥተን ሰማያዊ በረከት ለቅዱስ ሚካኤል የተገባለትን በረከት የምንሳተፍበት ታላቅ ዕለት ነው። ቅዱስ ሚካኤል በሰንበት በዕለተ ሰንበት በዚች በእሁድ ቅዱስ ሚካኤል በዚህ ዕለት ውሎ እግዚአብሔርን እንድናመሰግን በቤታችን በደስታ እንድንውል በቤቱም መጥተን የእግዚአብሔርን ሥራ ሰርተን እንድንመለስ ቃሉን ሰምተን እንድንመለስ ተጽናንተን እንድንመለስ የፈቀደልን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አመስግኑ ሁላችሁ። ከሰማይ ታላቅ ሥልጣን ያለው መልአክ የእግዚአብሔር መልአክ ሲወርድ አየሁ። ከክብሩ ብዛት የተነሳ ምድር ሁሉ በራች አለ። በኢትዮጵያ በሀገራችን ላይ ያጠላው ጨለማ እግዚአብሔር አምላካችን በመልአኩ አማላጅነት ያስወግድልን። ሀገራችንን ኢትዮጵያን ይጠብቅልን። ሕዝባችንን ይጠብቅልን። ቤተ ክርስቲያናችንን ይጠብቅልን። ምእመናን፣ ይሄ ቦታ የብዙዎች ቋጠሮ የተፈታበት የብዙዎቻችሁ ጸሎት በቅዱስ ሚካኤል አማላጅነት መልስ ያገኘበት፣ ልጅ የሌላችሁ ልጆች የታቀፋችሁበት፣ ትዳር የሌላችሁ ለምናችሁ ቅዱስ ሚካኤልን ያገኛችሁበት፣ ቅዱስ ሚካኤል ለእናንተ እንደነ ቴዎብስታ እንደነ አፎሚያ እግዚአብሔር እናንተን የባረከበት፣ ቅዱስ ሚካኤል ልመናችሁን የሰማበት በዚህ ቦታ ላይ ንቡ ሚካኤል ሲባል በተአምሩ ይታወቃል አይደለም? በድንቅ ስራው ይታወቃል። እስቲ እንደው ችግር ኖሮብኝ ችግሬ አልተፈታም የሚል ችግሬ አልተወገደም የሚል
ጸሎት ወደ እግዚአብሔር አቀርብ ቅዱስ ሚካኤልን ነግሬው ምስጢሬን ነግሬው ምስጢሬን ሁሉ ቅዱስ ሚካኤል ችግሬን ሁሉ አላስወገደልኝም የሚላለ እስቲ ችግራቸው የተፈታ ጸሎታቸው የተሰማ በእግዚአብሔር ፊት ቆማችሁ ቅዱስ ሚካኤል ባማላጅነቱ ይባርካችሁ እጃችሁን አውጡ በሕይወታችሁ የጎበኛችሁ እንደ ባህራን ከመከራ ያወጣችሁ ተሰዳችሁ የተጠበቃችሁ በየቤታችሁ በፍሬ ይባርካችሁ ቤት የሌላችሁ ቤት የሰጣችሁ ትዳር የሌለው ትዳር የሰጣችሁ ሥራ የሌለው ሥራ የሰጣችሁ እጃችሁን አውጡ አመስግኑት ቅዱስ ሚካኤል ሰው በእግዚአብሔር ፊት ቆሞ ጸሎቱ ሲሰማ እግዚአብሔር መልስ ሲሰጠው ከዚህ በላይ ምንም ያስደስት ነገር አለ? ምን አለ እስቲ ንገሩኝ። ክብርና ምስጋና ለስሙ ይሁን። ስለዚህ ሁሉን የሰጠን ማን ነው? ሁሉን ያደረገልን ማን ነው? በቤቱ የሰበሰበን ማን ነው? በበረከት ያትረፈረፈን ማን ነው? እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። አሁን ዛሬ በዚህ ቦታ እነተ ለመናገር በኋላ ይነገር እኔ እሱ ላይ አልገባም። የብዙዎቻችን ችግር ተወግዷል። እግዚአብሔር ልመናችንን ሰምቶናል። እግዚአብሔር ስላደረገልን ሥራ የሰጠው ለዚህ ዕለት አድርሰኸኛል። ምስጋና በሰጠኸኝ ስጦታ ለእግዚአብሔር አቀርባለሁ ልንል ይገባልና ሁላችሁም ለዚህ ዕለት ለዚህ ሰዓት ያደረሳችሁን እግዚአብሔርን ተነሱ። አሁን እዚህ ጋር መድረኳን ሰፋ አድርጓት። ይሄንን ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጣፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።